አዎ እንግዲህ እኔ የኢትዮጵያ መንግስት ለራስየም ግራ የሚገባኝ ነገር እሱ ነው። ለምንድን ነው በግልጽ ገብቷል ብሎ አሁን ባለው ቴክኖሎጂ ሂደት ባለው ሁኔታ ሁሉም ነገር የሚታወቅ ነገር ነው። ደብቀን የምትደብቀው ነገር የለም። በካሜራ ስዕል እየተሳለ የሚነሳበት በቴሌፎን እንትን የሚደረግበት ሁኔታ ነው ያለው እና ይሄ ሁኔታ በደንብ እየታየ ነው መሬት ላይም እና ይሄ ደብቆ መያዙም ትርጉም ያለው አይመስለኝም። እና በግልጽ እንዲያውም እንትን አድርጎ ለህዝቡ አትሊስት የተደረጉትን ጥፋቶችንም በደንብ አድሚት አድርጎና አጣርቶ ካሳ የሚገባ ነገር ካለም ካሳ መክፈል፣ ይቅርታ የሚባል ነገር ካለ ይቅርታ የሚባልበት ሁኔታ መፈጠር አለበት ነው የምለው። ሌላ እንዳልከው የኤርትራ ኃይል በራሱም ጉዳይ ሊገባ የሚችልበት ሁኔታ እንደነበረ ነው የምናየው። ህወሓት ሚሳይሎችን ወደ ኤርትራ ተኩሷል። በዛም አሳቦ ሊገባ ይችላል። ከዛም በፊት እንግዲህ የድንበር ጥያቄም ያልተፈታ ጥያቄ ነበር። በሱም ምክንያት አድርጎ ሊገባበት የሚችል ሁኔታ አለ እና ግን እኔ ከሂደቶቹ ከጦርነቱ ከመጀመሩ በፊት ይሄ ሊከሰት እንደሚችል ቲፒኤልኤፍ ጦርነት ካነሳ የሚታወቅ ነገር ነው። የሁለቱም አገሮች ግንኙነት እስከምን ድረስ እንደሆነ የምታየው፣ መቀራረቡ እስከምን ድረስ እንደሆነ የምታየው፣ ሁለቱም መሪዎች ያላቸው ግንኙነትና አንዱ የአንዱን ጦር ሰፈር ሄዶ ሲያይ፣ አንዱ የአንዱን አየር ፎርስ እንትን ቦታ ሄዶ ሲያይ ሲጎበኝ፣ እንደዚህ አይነቱ ነገሮችን ስታይ እስከምን ድረስ መዋሃድ መቀራረብ በሀሳብ እንዳለ ነው የምታየው። እንደው ምናልባት ግን ኢንጂነር ግዴ አንድ ነገር ላንሳሉት አሁን የዚህ የህወሓትን ከኤርትራ ጋር ባለ ግንኙነት እንደተጠበቀ ይቀመጥና ከዚህ በፊት ህወሓት አንድ የሚያነሳቸው ነገሮች አሉ። ተከበናል ይል ነበረ። እርሶ ደግሞ እንግዲህ ቲዴት ውስጥ በነበሩበት ጊዜ አሁን ቲዴፓ የሆነውን ስንመለከት በተለይ ቲዴፓ ምንድን ነው ብላ አልተከበበም የትግራይ ህዝብ የሚል ሀሳብ በተደጋጋሚ ታነሱ ነበረ። እርሶ የነበሩበት ፓርቲ ማን ያው እርሶ የነበሩበት እያልኩ እያወራ ያለው ያው ከዜግነት ጋር ተያያዘ ምናልባት እግረ መንገድ አሁንም የምደግፈው ፓርቲ ነው። ምንድን ነው ለማለት የተፈለገው ከዜግነት ጋር በተገናኘ ያው ኢትዮጵያዊ መሆን የሚለው ኮንሰፕት ስላለ ከእሱ ጋር በተገናኘ ነው። በማማከር በተለያየ መንገድ ሊደግፉ ይችላሉ። የእርሶ ፓርቲ የትግራይ ህዝብ አልተከበበም ይል ነበረ፣ ህወሓት ደግሞ ተከብብ ያለው ይል ነበረ። አሁን ሰሜን እዝ ላይ ጥፋት መፈጸሙ ምናምና እንደተጠበቀ ይሁንና ግን ህወሓት ሲል የነበረው ነገር አልተፈጸመበትም ወይ? ኤርትራ ወደዚህ ገብቷል፣ ከአማራ ክልል ወደዚህ ገብቷል። አሁን አጠቃላይ ውጤቱ ከምን የተነሳ መጣ የሚለውን ነገር ማስቀመጥ እንችላለን። ግን ሲል የነበረው ነገር ስህተት ነበር ወይ የሚለውን እናንሳ። በህዝብ ደረጃ ጠላት ሆኖ ለትግራይ ህዝብ የቆመ ህዝብ የለም። ቲፒኤልኤፍ ግን የግድ ጠላቶችን ፈጥሯል። እነዚህ ጠላቶቼ ናቸው እያለ ህዝቡንም ሲቀሰቅስና ለዛም ጦርነት ከፍቶ ጦርነት ከእንትን አደረገ። እንግዲህ ጦርነት ሲከፍትብህ ዝም ብለህ አታይም፣ የግድ ምላሽ ትሰጣለህ እንጂ እነሱ ተደራጅተው መጥተው እሱን ለማጥቃት የሚመጡበት ሁኔታ የለም ነበር ነው ስንል የነበረው። አልነበረም። የፈራ ነው ግን እሱ ነው ይህንን ጦርነት የሚቆሰቁሰው። ቆሰቆሰ ደግሞ የግድ ዝም ማለት አይቻልም ማለት ነው በዚህ ሁኔታ ላይ እና ራሱ የፈጠረው ሁኔታ ነው እንግዲህ ወደዚህ ደረጃ ያደረሰው ነው የምንለው። አሁንም የኤርትራ ህዝብ ለትግራይ ህዝብ ጠላት አይደለም። የአማራ ህዝብም ለትግራይ ህዝብ ጠላት አይደለም። በጠላትነት ተፈርጆ ህዝብ ለህዝብ እንትን የሚደረግበት ሁኔታ አይደለም። እንዲያውም አሁን በፕሮፓጋንዳ ደረጃ እንግዲህ የጀኖሳይድ እርምጃ ነው የተወሰደብን፣ ህዝቡን ለማጥፋት የሚደረግ እርምጃ ነው እየተባለ ብዙ ሲጮሁበት ሰምተናል። የውጭ ዜጎችም በዚህ ቤዝ አድርገው ውሳኔዎች ያሳለፉበት ሁኔታ እናያለን። ይሄ ግን ውሸት ነው። እንዲያውም በጀኖሳይድ መጠየቅ ያለበት ቲፒኤልኤፍ ነው። በጀኖሳይድ ቢሆን ኖሮ የትግራዋይ አማራ እኛ እዚህ ልንኖር እንኳን አንችልም ነበር። እንዲያውም የኢትዮጵያ ህዝብ በጣም ጨዋ ህዝብ ነው። እንደዚህ እነሱ ሰራዊቱ ላይ በጦር ዙ ላይ ያደረጉት ሁኔታ ላይ ተፈጥሮ አንድ ሰው ሞቶ እንኳን ስንት ነገር ብጥብጥ እንደሚፈጥር እናውቃለን።
ጦሩ ራሱ በቀላል አደረገ ከኤርትራ ተመልሶ በቀላል እንዳላደረገ ነው ምናየው እና ይሄ እነሱም ያናዙት እንትን ለህዝቡም የሚያወናብዱት እንትን ትክክል እንዳልሆነ ነው በተግባርም ያየነው አንድ ነገር እስቲ ላንሳረም እንግዲህ አጠቃላይ ህወሓት ይሄድባቸው ነው በርካታ ርቀቶች እናውቃለንና ከሀገር ታሪክም አንፃር ይሄን ያዩና ሰዎች ምን ይላሉ አሁን የህወሓት የቀደምት ነባር አመራር የሚባሉት እና አቦይ ጸሐይ ወዘተ እና አቦይ ስብሃት ያን አቶ ስዩም መስፍንም በተመለከተ አምባሳደር ይቅርታ እሳቸውም በተመለከተ በርካታ የሚነሱ ጉዳዮች አሉ የነሱ ፍጻሜ በእንደዚህ አይነት መንገድ ባይሆን ጥሩ ነበር ሀገር የ50 አመት ፖለቲካን የከሰረችው የሚሉ ሰዎች አሉ እርሶ ደግሞ ከጥንትም ጀምሮ አብረው ታግለዋል ከነዚህ ሰዎች ጋራና በቅርበትም ያውቋቸዋል የሆነት ኢትዮጵያ ኪሳራ ገጥሟታል ወይ የ50 አመት ልምድ እንደው ተልቅ ነው ተብሎ ይታሰባልና ይሄን እንዴት ይመለከቱታል እርሶ እንግዲህ እኔ የነሱ ፍጻሜ እንደዚህ ባይሆን ደስ ይለኝ ነበር በሌላ መንገድ ቢሆን የተሻለ ነበር የፖለቲካቸው ፍጻሜ ግን ደስ የሚለኝ ነገር ነው እንዲያውም የቲፒኤልኤፍ ፖለቲካል አመለካከት መጥፋቱ ትልቅ ነገር ነው ነው የማምነው ኢትዮጵያ በዚህ ምንም አትከስርም የዚህ 50 አመት የ40 አመቱን ሂደት ካየነውና ቲፒኤልኤፍን በስልጣን ከነበረው ላይ ባየነው ሂደት ከሆነ የቲፒኤልኤፍ አመለካከት ኢትዮጵያን ህዝብ የሚከፋፍል የኢትዮጵያን አንድነት የሚያዳክም ህዝቡንም እርስ በርስ የሚያጋጭ ይሄንን አይነት ፖለቲካ ይዘው ነው የመጡት ይሄ ፖለቲካ መጥፋቱ ለኢትዮጵያ ትልቅ ድል ነው የብሔር ጥያቄ መነሳቱ ትክክል ነበር ብለን ብናምንም በዛን ጊዜ የብሔር መብቶች መጠበቅ አለባቸው ብንልም እንደዚህ አይነት የህዝቦች መለያየት መፍጠር አለበት ማለታችን ግን አይደለም የፈጠሩት ግን እነሱ ይሄንን ነው የኢትዮጵያ ህዝብ እኮ እንደዚህ በዘር ወይም በብሔር ተደራጅቶ እርስ በርስ እንትን ስልጣን ይዞ መፎካከሩ ለረጅም ጊዜ የቆየ ታሪካችን እኮ ነው የትግራይ ንጉስ የአማራ ንጉስ የሸዋ ንጉስ የጎጃም ንጉስ እንደዚህ እየተባለ ነው የቆየው አይደለም እንዴ አንዱ ንጉስ እንደገስት ይሆናል ሌሎቹ ንጉስ ይሆናሉ በየተራየ እንትን ያደረጉ ነው ግን በህዝቦች መሐከል ጠብ አልነበረ አገርም እንድትከፋፈልና እንድትፈርስ ያደርግ እንዲያውም ለአገር አንድነት ነው እንትን የሚያደርጉት በመጨረሻው አንዱ ንጉስ አንዱን አሸንፎ እንትን ሲያደርግ የሚካካሱት በጋብቻ ነው አንዱ ከአንዱ ጋር ተጋብተው ነገሩን እንትን ያካክሱታል የደሙን እንትን ይካካሳል አንድነትን ነበር የሚፈጥሩት እነዚህ ግን ልዩነትን ነው የፈጠሩ የመጡት በጣም ከሚያስጠል የሆነ በህዝቦች ላይ ልዩነት አንዱ ከአንዱ ጋር አብሮ እንዳይኖር ያደረጉበት ሁኔታ ነው እና ይሄ ፖለቲክስ መጥፋቱ ራሱ እኔ ትልቅ ድል ነው ነው ምናልባት ግን ኢንጂነር አሁን ህወሓት በኃይል ነው የተደመሰሰው አይደለም አንዳንዶች ምን ብሎ ያነሳሉ አመለካከቱ አልተመታም የህወሓት በጉልበት ነው የጸዳው አመለካከቱ ደግሞ ሌላ ወጣት የትግራይ ልጆች ይዞ ላለመነሳታቸው ምንድነው አስተናው ራሱ አመለካከቱ ወይ መሬት ሲያወርደው ስተት ሆኖ ሊሆን ይችላል አመለካከቱ በራሱ ችግር የለበትም ብሎ ደግሞ የሚከራከሩ አሉ ሌላ የህወሓት መንትዮች ደግሞ በተለያዩ ክልሎች ውስጥ እኮ አሉ አይደለ ይሄንስ እንዴት ያዩታል እኮ ይሄ አመለካከት እስካሁን ድረስ ህወሓት ይዞት የመጣ ፖለቲክስ እና ካሄድ ለኢትዮጵያ እንደማይጠቅም ያው ያየነው ነው አይተነዋል ይህንን አመለካከት ለመምታት ጊዜ ወስድብን ይሆናል እርግጥ በትግራይ በተለይ ሰፊ እንትን የፈጠሩበት ህዝቡን አፍነው ሌላ አይነት አመለካከት እንዳያደረጉበት ሁኔታ ነው እና እዚህ ላይ ትልቅ ስራ ይጠይቃል ትግራይ በወታደር ነው ቲፒኤልኤፍ የተሸነፈው እንጂ ገና አመለካከቱ ማአት ካድረ ነው ያለው በብዙ መልክ ነው ተደራጅቶ የነበረው የሴቶች የወጣቶች አንድ ለአምስት ይሄ አይነት ኔትወርክ ያለው ድርጅት ነው እና ይሄንን በስርዓቱ ከዚያ አመለካከቱ ለማስለቀቅና የነበረውን የተሳሳተ አመለካከትም ለእንት ለማድረግ ጊዜ ይፈጃል ይወስዳል
ይሄንን ግምት ውስጥ አስገብቶ ያለው ለውጥም ይሄንን ግምት ውስጥ አስገብቶ ነው መስራት ያለበት ነው ማለት ነው። እሺ አመሰግናለሁ። እንግዲህ በፌደራል መንግስቱና ትግራይን በሚያስተዳድረው በህዋት መካከል በተደረገ ውጊያ በርካታ ችግሮች ተፈጽመዋል። ያው የሰባዊና የቁስ ጉዳቶች እንደተፈጠሩ ይታወቃል። ያው ጦርነት ካለ እንደዚህ አይነት ነገሮች ስለሚተበቁ ማለት ነው። ከዛ ውጪ ግን ከዚህ በፊት በትግራይ ክልል ውስጥ ተጠቃለው የነበሩ ይሄ እንደ ራያ፣ ሁመራ፣ ወልቃይት ወዘተ የሚባሉ ቦታዎች አሁን ደግሞ እዛ አካባቢ ላይ አይደለም ተጠቃለው ያሉትና ይሄን ጉዳይ በተመለከተ እንደ ትግራይ ክልል ላይ እንደነበረና እንደ ቀደምት አንድ ፖለቲከኛ ምንድነው ትክክለኛ መፍትሄ ሊሆን ይገባ የነበረው ምን ይመስላል? ሂደቱንስ እንዴት አዩት? የኛው እናንሳ። አሁን እንግዲህ ካም በፊትም سنናገረው የነበረ ነው ውሃት sultaan ላይ ያለ የዚህ ህዝብ ጥያቄ ዲሞክራቲክ በሆነ መንገድ ህገ ደንቡ በሚፈቅደው መንገድ መፈታት አለበት፣ የህዝብ ድምጽ መሰማት አለበት سنል ቆይተናል። ውሃት ነው ይሄንን እድል አልሰጥም ብሎ እንዲያውም ጥያቄዎችን ያነሱት እስር ቤትና ስንት ስቃይ ሲያደርስባቸው ቆየ አይተናል። ይሄንን سنቃውም ቆይተናል። የታሰሩትም የተገረፉትም በዚህ ምክንያት የተደበደቡትም አይተናል። እንግዲህ አሁን ሲናገሩም ሰማለንና ይሄ ቀደም ብሎ መፈታት የነበረበት ጥያቄ ነበር፣ ህዋት አልፈታውም። አሁን ባለው ሁኔታም እንግዲህ የህዝብ ነጻነቱን በነጻነት አሳውን ሊገልጽበት የሚችል ሁኔታ ተፈጥሯል። ግን አሁን አንዳንድ አመለካከቶች ማየው በኃይል ነው የተወሰደብን በኃይል መልሰናል የሚለው አመለካከት ትክክል አይደለም። ስቲል አይሰራም፣ በኔ በኩል የሚሰራ አይደለም። ትክክለኛ መፍትሄም አይሆንም፣ ዘላቂ መፍትሄ አይሆንም። ዘላቂ መፍትሄ የሚሆነው ምንድነው? ህገ ደንቡን ተከትለን ህዝቡ ምርጫ እንዲያደርግ የፈለገው እኔ አማራ ነኝ ወደ ጎንደር ሄዳለሁ ወደ አማራ ሄዳለሁ ወይም እኔ ትግራዋይ ነኝ ወደ ትግራይ ክልል ገባለሁ የሚለው የሱ ምርጫ መሆን አለበት። በአግባቡም ይሄ ምርጫ መካሄድ አለበት ባይ ነኝ። እና ለወደፊቱም መፍትሄው ይሄ ነው የሚሆነው። አሁንም በትግራይ ክልል ለጊዜው በጊዜው አስተዳደር ቆይቶ ይሄንን የምርጫ እድል እንዲሰጠው ነው እኔም የምጠይቀው። እሺ እንዲያውም እስከዚያ ድረስ ኦፍ ኮርስ አሁን ባለው አሰራር በያካው ያለው ህዝብ የራሱን አስተዳደር እየመረጠ ነውና ስቲል የሚተዳደረው በራሱ አስተዳደር ነው የሚሆነው። እንደዛ ብሎ ቢቆይ የተሻለ ውጤት ይኖራል ብዬ ነው ማምነው። ወደ መጨረሻ ጥያቄዎች እየሄድኩኝ ነው። የተባበሩት መንግስታት ድርጅት በደረገጹ ላይ እንዳስቀመጠው ወደ 60 የሚጠጉ የተለያዩ እርዳታ ሰጪ ተቋማት ወደ ኢትዮጵያ መጥተው ትግራይን ሊደግፉ እንደሚፈልጉ ገልጸዋልና ይሄን አንድ ጋዜጣ ላይ ነው ያነበብኩት። መንግስትን ጠይቀው የተጠባበቁ ነው ምላሽ የሚል ሐሳብ አለ። ትግራይ አካባቢ ደግሞ ለዚህ ለረሃብ የተጋለጠ ቢያንስ ወደ 2.3 ሚሊዮን አካባቢ ህዝብ እንዳለ የለት እርዳታ የሚፈልግ እንዳለ ደግሞ እየተገለጸ ነው ያለውና ከዚህ ጋር በተገናኘ ህዝቡን ያው ችግር ስላለ እናንተ ደግሞ ነባር ፖለቲከኞችም ስለሆናችሁ የዚህ የፖለቲካ አውቀናችሁን ተጠቅማችሁ ህዝቡን ለማገዝ የሄዳችሁበት ርቀት ምን ይመስላል? አንደኛው ጥያቄ ነው። አያይዘው ደግሞ እንዲመልሱልኝ ቲዲፓ ስለትግራይ ህዝብ ምን እየሰራ ነው ያለው? እንግዲህ ፖለቲካ ፓርቲ እንደሚፈተንበት ህዝብ ችግር ውስጥ በሚገባበት ጊዜ የሚሰራው ነገር ነውና ምን ያደረጋችሁ ነው እንዳጠቃለ ያለው? ይሄንን አንሳና እንጨርስ። እንግዲህ የጊዜያዊ አስተዳደር ተመስርቷል ትግራይ ውስጥ በጊዜያዊ አዋጅ ነው የተመራ ያለው። በዚህ ሁኔታ ላይ እንግዲህ መንግስት ያለውን ችግር በግልጽ አይቶታል። በመንግስትም ደረጃ እርምጃዎች እየተወሰዱ መሆናቸውን እናያለን። እንዲያውም በኢትዮጵያን ህዝብን በማስተባበርም የኢትዮጵያ ህዝብ የሚተባበርበት መንገድ እየተፈጠረ መሆኑን እናያለን። የውጭ ድጋፍ ሰጪዎች እድል አላገኘንም ብለው ተደጋጋሚ ሲከሱን ሰማለን። በኢትዮጵያ መንግስት ግን በግልጽ ደግሞ በተደጋጋሚ እርዳታ ሊያቀርቡ የሚችሉ ኃይሎች ሊያቀርቡ እንደሚችሉ እየጠራ መሆኑን ያመለክታል። እና እንደዚህ አይነት ሁኔታ ባለበት ሁኔታ እኔ ችግሩ ላይ ምን ላይ እንደሆነ አይገባኝም። ኮንክሪት የሆነ እንደዚህ አድርገን እንደዚህ ስላደረግን እርዳታ ለመስጠት አልተቻልንም ብለው እንትን የሚያደርጉ ኃይሎች ካሉ አላቅም።
አንዳንዱ እንዲሁ ዝም ብሎ ከሰማይ ተነስቶ ለፖለቲካ እንትን አይ ዶንት ኖ ለምን ኤንድ እንደሚያደርጉትም አላቅም። እኔ የኢንተርናሽናል ሚዲያዎች እና አንዳንድ ኦርጋናይዜሽኖች አንዳንድ የሚሰጡትን ስቴትመንት ስመለከት ወደ ኢትዮጵያ ኔጌቲቪቲ ያላቸው ኃይሎች ይመስላሉ እና ይሄ እኔ ራሴም አንዳንድ እንትኖች ውስጥ አሁን ፎሪን ዲፓርትመንት ውስጥ ኖርዌይ በነበርኩበት ይሁን በሌሎች ያየሁትን ነገሮች ነው እንትንም አደርገው ራሴ ይህንን ስታገለው የነበረ ነገር ነው። ይሄ ኤትኒክ ክሊሲንግ ነው የዘር ማጥፋት ነው ብለው ያንን ቤዝ አድርገው ውሳኔ የደረሱ ፓርላመንቶች አሉ። የአውሮፓ ፓርላማ፣ የእንግሊዝ ፓርላማ ውጭ የምትሰማቸው ዲፕሎማቶች ይህንን ያመጣሉ። ምን መረጃ አላችሁ? እንዴት እንደዚህ ሊሆን ይችላል? ተቃዋሚውን እንዲያውም የተቃዋሚው አይነት ነገር ነው እንትን የሚያቀርቡትና አንደኛ የኢንፎርሜሽን እጥረት እንዳለ ይታየኛል። ለምንስ የኢንፎርሜሽን እጥረት አለ የሚለው እንጃ እንግዲህ እኔ በጣም ትልቁ እንትን ነው። አንደኛ ኦፍ ኮርስ ህወሓት ለረጅም ጊዜ የቆየ ኃይል ስለሆነ ኔትወርኩ ትልቅ ነው። ገንዘብ የሚሰጣቸው ኤጀንትስ አሉ፣ እነዚህ ሪሰርቸርስ የሚባሉ አሉ። እነዚህ የሚያራግቡት ነገር አለ። የኢትዮጵያ መንግስት ግን የዛን ያህል ለምን አልሰራም የሚለው ነገር ጥያቄ ውስጥ የሚገባ ነው። እኔ ብዙዎቹ አምባሳደሮች እዚህ አሉ፣ ይህንን ነገር ለምን ኢንፎርምድ አልሆኑም በደንብ እንትን? ወይስ እነዚህ መንግስታት አምባሳደሮቹን ኢንፎርሜሽን አያገኙም ነው? አይገባኝም። እና በአጠቃላይ እንግዲህ እርዳታው መድረስ አለበት ለህዝቡ። እኛ ይህንን ነው የምንገፋው። ጥረትም እየተደረገ መሆኑ እናያለን። እኛም ከጊዜያዊ አስተዳደሩ ጋር አንዳንድ ፋንክሽነሪስ አንዳንድ መስሪያ ቤቶች ስለምንሰራ የምናየው ነገር ነው። ይህንን ለማሳለጥ እንትን የምናደርገው እንቅስቃሴዎች አሉ። ተቃዋሚ ኃይሎችም አንዳንድ ቦታዎች የገቡበት ስላለ እንግዲህ ይህንን ነገር ነው እንግዲህ የምናየው እኛ እስካሁን ድረስ። እና በተግባር ጥረትን እየተደረገ መሆኑ እናያለን። ሌላው ትንሽ አነጋጋሪ የሚሆነው እንግዲህ እንደ ትናንትናው አይነት ያየው በመቀሌ የሚሆን በአንዳንድ አካባቢዎች አድማ ማድረግ አለ፣ ሱቆች መዝጋት፣ መስሪያ ቤቶችን መዝጋት፣ እንደዚህ የመሳሰሉ ነገሮች አሉ። ይሄ ካውንተር የሆነ ነገር ነው፣ ተቃዋሚ የሆነ ነገር ነው። ባለፈው ባንክ ተዘጋብን ግልጋሎት አጣን እያለ ሲጮህ የነበረ ህዝብ እንደገና አሁን ይህንን እንዝጋ ብለህ እንትን ማድረግ ሲጮህ የነበሩት ውጭ ሆነው ነው እንግዲህ ይህንን እንትን የሚገፉት ያሉት። እና ከዚህ የትግራይ ህዝብ ምን ይጠቀም እንደሚችል አይገባኝም። የሚጎዳው የትግራይ ህዝብ ነው። እነዚህ ግልጋሎቶች ስለተዘጉ አይደለም የተቸገረው? እንደገና ለምን ትዘጋለህ? አሁን ሲከፈቱ ይዘጉ ትላለህ፣ ሲዘጉ ይከፈቱ ትላለህ። እንደዚህ አይነት ተቃውሞ ህዝቡ ማየት ያለበት ይመስለኛል። የሚጎዳው መጨረሻ ህዝቡ ነው። እና በዚህ ላይ ጥሩ እንትን ያለ ይመስለኛል። ከዚህ አልፎ ግን የትራንስፖርት ችግሮች እንዳሉ ይታዩኛል። አንዳንዶቹ ሹፌሮቹም ፍራቻ ስላላቸው ላይሄዱ ይችላሉ። የትራንስፖርት መኪና ምናምን መሳሰሉትም ላይገኙ ይችላሉ። እንደዚህ አይነት ችግሮች አሉ። ይህንንም የሚቀለልበት ወይም የሚፈታበት መንገድ ማግኘቱ ጥሩ ይመስለኛል። ዲስትሪቢሽን ሴንተርስ ሊደረጉ ይችላሉ። የአክሱም ኤርፖርት አለ፣ የሽሬ ኤርፖርት አለ። እንደነዚህ የመሳሰሉትም ለመጠቀም የሚቻል ይመስለኛል። እንግዲህ ይህንን ሁሉ ለማየት ይችላል ብዬ ገምታለሁ። እንግዲህ ያለው መንግስት ጊዜያዊ መንግስትም ይህንን ለማሳለጥ እንትን እየሰራ መሆኑን ነው የማውቀው። እንግዲህ ኢንጂነር ግደይ ዘርአጽዮን እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ። እኔም ለዚህ እድል ስለሰጣችሁኝ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከኢንጂነር ግደይ ዘርአጽዮን ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ከመላ የስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።